እህታችን እንግዲህ ደና ነች ይህን ትመስላለች በዛ ላይ ደግሞ የወደቀችው ስልክ እያወራች አዙሯዋት ነው ህክምና እያደረገች ነው ያለችው ደና ነች ምንም አችልም ሁላችሁም አሰላሙ አሌይኩም ወረህመቱላህ በበረካቱሁ ውዲ የተከበራችሁ የተወደዳችሁ እድ ቤተሰቦቼ እንዴት ናችሁ እንደምን ቆያችሁ አልሀምዱላህ ከ ኔ ጋ ሁሉ ሰላም ነው እንግዲህ ዛሬም በአዲስ ነገር ወደ እናንተ መጥ ይቻለሁኝ መግቢያ ላይ ያያችሁት ቪዲዮ ያው ልጅቷን እንዳልሞተች ነው አሁን በደህና ጤንነት ላይ እንዳለች አይተናል ግን በጣም ብዙ ሰው እች ልጅ ሞታለች ብሎ ቪዲዮ ሰርቷል ልጅቷ ግን አልሞተችም አልhamdulillah ከሰባተኛ ፎቅ ወጥቃ ህይወቷ አልፏል እየተባለ ቪዲዮ እየተሰራጨ ፎቶ እየተሰራጨ ነው የሚገኘው ይህን ቪዲዮ ደግሞ ሼር አድርጉና እንዳልሞተች አሰራጩት ምክንያቱም ቤተሰብ አለ ዘመድ አለ ብዙ እጅግ በጣም የሚደረግጡ ሰዎች አሉ ያልሞተን ሰው ሞተ ብሎ መስራት ትልቅ ዋጋ ያስከፍላል እኔ ብሆን አንቺ ብትሆኚ አንተ ብትሆን የሚለውን ቆም ብለን ብናስብ ጥሩ ነው እከሌኮ ሞተ ሳይሞት ሞተ ብሎ ቪዲዮ መስራት ቤተሰብን ምናህል እንደሚያስደነግጥና ሰዎችን ምን ያህል ልብ እንደሚሰብር ሁላችንም የምናውቀው ነውና እንደዚህ አይነት ነገሮችን የምንሰራ ሰዎች ጥንቃቄ ብናደርግ የተሻለ ነው ላለው እስቲ ቪዲዮን ደግሞ ጠገቧ ካሉ ሰዎች ምንድነ የተፈጠረው እንዴት ነው የወደቀችው የሚለውን ደግሞ ከነሱ ቪዲዮን እንስማና ተመልሰ እንገናኛለን ሰላም ሰላም ድና የተከበሯችሁ ውድ የከቢራ የሀገሬ የኢትዮጵያ ልጆች ሰላማቸው ብዙ ትበደለኝ እኔ ያሉኛል እጭ ትህርታችን ያው ሻርዣ ላይ ከፎቅ ከልጆች ጋር ተጣልታ ከእጃዛ ልጆች ጋር ተጣልታ ወድቃ ነበር ያው ወድቃለች በእርግጥ ተጎታለች ትንሽ ግን ደግሞ ጉዳቱ አይናል አስከፊ አይደለም ኦፕሬሽን ተደርጋለች ትላንት ማታ ትደረጋለች ተብሎ የነበረው ና ተደርጋለች እና ኒወይ በህይወት እንዳለች ለማሳወቅ ነው የመጣውትኝ ኔ ልጅቷ አልሞተችም በህይወት አለች አንድ ነገር ሳታጣሩ መረጃ በደንብ ሳትይዙ ምትን ለማለት ሚዲያ ላይ ለማውጣት አተሽቀዳደሙ ሁላችሁም በእናታችሁ ምክንያቱም ቤተሰብ አለ አንድ ሰው ያለ ቤተሰብ አይኖርም አይፈጠርም እዚህ ምድር ላይ ቤተሰብ ያለ ሰው ደግሞ ሚዲያ ላይ ለማውጣት ሞታም እንኳን ቢሆን እኛ ደብቀን ደባብቀን ወደ አገሯ ሪሷን ለመላክ መሞከር ነው እንጂ ያለብን ቤተሰብ ያለውን ሰው ሞቷል ተብሎ ሚዲያ ላይ ለመውጣት በአንች ወክል ባይ ነኝ ኔ ምክንያቱም ሰው ሀገር ላይ ነው ያለ ነው ሁላችንም ማለት ነው እና እቺ ልጅ ሌላ ሰው ሀገር ላይ እህት ሊኖራት ይችላል ወንድሞች ሊኖራት ይችላሉ ብዙ ሰው ሊኖራት ይችላል ሶሻል ሚዲያ እህቶቿም ቤተሰቦቿም ሊጠቀሙ ይችላሉ እና እባካችሁ እና አንዳንድ ነገሮችን ለመደበቅ መጠር አለብን ማለት ነው ሆድ እኮ ብዙ ነገር ይደብቃል ይሸከማል ወሬ መደበቅ መቻል አለባችሁ የምሬን ነው እና አንዳንድ ነገሮችን መደበቅ መቻል አለባችሁ ማለት ነው እንዳገኛችሁ አገኘን ብላችሁ የሆነ ነገር ስታገኙ ይዛችሁ ሚዲያ ላይ ለመውጣት ለመሯሯጥ አትሽ እኔ ቀድሜ ልፖስት ብላችሁ አትሯሯጡ የሰው ህይወት ትርጉሙ ይግባችሁ እንዲ ሰው እኮ ለሞታው እንኳን ያዝናል እዘኑ እስኪ እዘኑ ማዘኑ እንኳን አለባቸው ለቤተሰቦቹ እንኳን እዘኑ ለሌላ ባታዝኑ ማለት ነው እንዲ ጓደኞች ሊኖሯት ይችላል ስንት ሰው አለ እኛ በንደነግጥላት ኦኬ ግን የሚደነግጥላ ሰው ብዙ ሰው ሊኖራት ይችላል እች ልጅ ማለት ነው ቢያንስ ለእናት ለአባት ለወንድም ለእህቶቹ አስቡ ሽ ልጅ ሰው በህይወት አለች ኒወይ አሁ ታጎታለች በእርግጥ ግን ደግሞ ደናነቻል ሞተችም ጸሎት አድርጉላት በሰላም እንድድ በሰላም ድና ከውሶታን እንድትወጣ ዶ አድርጉላት ሁላችሁም በእምነታችሁ ጸልዩላት ዶ አድርጉላት ልላችሁ ነው የምፈልገው ያው እንግዲህ እንደሰማችሁት ነው ከቅርብ አጠገቧ ካሉ ሰዎች ነው ይህ መረጃ እየተገኘው እና ሁላችንም ልናስታውል ይገባል በተለይ ያልሞተ ሰው ሞተ ብሎ መናገር ቅድም እንዳልኳችሁ እጅግ በጣም ልብ ይሰብራል የሰዎችን ልብ ይሰብራል እኛ እዚህ ዩቱብ ላይ ነው ቲክቶክ ላይ የተለያየ ሶሻል ሚዲያ ላይ ያልሞተን ሰው ሞተ ብለን የምንለቀው ፎሎ ለመሰብሰብ እንጂ እኛ ምንም እንትን የምንለው ነገር የለም እውነትም እንዳለችው ልጅቷ ብንደነግጥ ኖሮ ቤተሰቦች ይሰማሉ ቤተሰቦቿ ይደነግጣሉ ብለን ያንን ድርጊት ከማድረግ እንቆጠብ ነበር ግን ሀዘኔታ ስለሌለን ያልሞተን ሰው ሞተ ብለን ፖስታለን እና ፈጣሪያችን ልንፈራ ይገባል ቤተሰቦችን አንድን ሰው ማስደንገጥ ምን ያህል ልብ መስበር እንደሆነ ሁላችንም የምናውቀው ነው እያወቅን ደግሞ ለምን እናጠፋለን እዚህ ጋር ዩቱብ ላይ የተለያዩ ሶሻል ሚዲያ ሽርፍራፊ ሳንቲቭ ለማግኘት የሰዎችን ልብ ሰብሮ ሳንቲቡ ጥንቅር ብሎ ቢቀር የተሻለ ነው ረ በጣም ይደብራል ወላይ ልብ ይሰብራል እንዴ አረ ይደብራል የመጨረሻ ማለት ነው እንኳን የሞተ ሰው ሞተ ብሎ ለመስራት እንደሚከብድ ሁሉ ያልሞተን ሰው ሞተ ብሎ መስራት ደግሞ እጅግ በጣም ይከብዳል ና ያልሞተን ሰው ሞተ ብላችሁ የምትሰሩ ሰዎች ፕሊስ ከእንደዚህ አይነት ድርጊታችሁ ተቆጠቡ እናት አለ አባት አለ ወንድም እህት እንደዚህ አይነት ሰዎች የቅርብ ቤተሰቦች ይደነግጣሉ አጋጣሚ ሆኖ እኮ ራሳቸውን ሊሲቱ ሁላ ይችላሉ ምክንያቱም ያልጠበቁት ነገር ነው ችል አሁን በደቂቃዎች መካከል ነው እንግዲህ የወደቀችው አለመግባባቶች ሊኖሩ እንደገና ደግሞ የደማነስም ችግር አለባት እየተባለ ነው በዛ አጋጣሚ ዝም ብሎ የሆነ ቦታ ላይ ሰዎች ወጥቀው ሞተ ብለን ልንሰራ ነው ሰዎች የሆነ ነገር በሆኑ ቁጥር በታማሙ ቁጥር ሞተ ብለን ልንሰራ ነው እኛ ስለዚህ ከእንደዚህ አይነት አስደንጋጭ ነገሮች የሰዎችን ልብ ከሚሰብሩ ነገሮች እንቆጠብ ሞት እንኳን የሆነ ሰው እንኳን ስደት ላይ ሆኖ ቢኮን ቢሞት ለቤተሰብ እንዴት ነው መነገር ያለበት እንዴት በምን መልኩ ቤተሰብ ዘመድ አዝማድ መስማት አለበት ልክ ልጅቷ እንዳለችው ሀገር እንዴት ነው ሬሳውን ማስገባት ያለብን መርዶ እንዴት መነገር አለበት የሚለውን ካል መነጋገር ብንችል መነጋገር አለብን እንጂ ቶሎ ብለን የአልሞተ ሰው ሞተ ብለን በቁሙ የምንገል ሰዎች በጣም በጣም ቆም ብላችሁ ልታስቡ ይገባል ውድ ቤተሰቦቼ እና ያሁ የዚች ልጅ ነገር አልሞተችን በህይወት አለች እንደገናም ትቀጥላለች ፈጣሪ ረጅም እድሜ እንዲሰጣት እንመኛለን ሙሉ አፍያዋን ደግሞ እንድታገኝ ሁላችንም በጸሎት በዱዓ አነርሳት ለማለት ነው ማታ ልንተኛ ስንል ባለትዳሮች ባለትዳር ወንዶች ካላል ሚስታችን ጋር ፍቅር ልንፈጽም ወደ አልጋ ልንሄድ የመኝት ሀሳት ደርሱ አብረን ተቃክፈል ልንተኛ ስንል ማለት ነው ምን እንደሚያጋጥምን ታውቃላችሁ ሚስታችን ቆይ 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 በሩጋውን ቆይ ቆይ ብላ መጀመሪያ ልታጠፋ ነው እንደዚህ ይህ ደሞ ያሳያል ከዛስ ምን ታረጋል ቆይ ቆይ ሸሚዝን አውልቀ ቲሸርትን አውልቀ ተፈትሸ ተበጥረ ከላይ እስከ ታች ሞባይል የሚባል ሌላ ክፍል አስቀምጠ ክፍሉ በአውቶማቲክ መፈተሻ ተፈትሾ የሚቀርጽ ነገር እንደሌለ ተረጋግጦ ፍቅር ልንሰራ ነው አያችሁ ሰሞኑን አንድ እህታችን የገዛ ባሏ የልጅ አባት ከእሷ ጋር ፍቅር ሲሰራ በደና ጊዜ ራቅቷን ቀርጾ ቀርጾ ያከማቸውን ቪዲዮ ለቃለው የሆነ ነገር ካላረግሽልኝ ብሎ ልጅቷን እያስለቀሳት ሀገር ላይ አያ ነገ ጠዋት በቃ ሚስቶቻችንም እኛ ፍቅር መስራት እንፈልጋለን ሀላል ሚስቴነሽ አብረሽ ልተኛ ነው ምናምን ነገር ብለን በምንልበት ሰዓት ላይ ምን ሊመጣ ልንፈተሽ ቀልዱ ቀልድ ነው ግን እንዴት ነው ሰው የራሱ የሆነን ሰው የሀላል ሚስትን ቪዲዮ ቀርጾ ራቁት አካሏን አደባባይ ላይ አውጥቼ እለቋለውኝ የሆነ ነገር ካላረግሽልኝ ማለት እንዲ ይሄ ሰዋሰዋይ ባህሪ ነው ትላላችሁ እንስሳ እንኳን እንደዚህ ያደረግ የገዛ ንብረትን የገዛ ሚስትን ረ ሐራም ነው እንደዚህ እያረክ ያለው ሰው የግን ጤነኛ ነው ይሄ ከአንተም አልፎ ነገ ጠዋት እኛም በ ቅድም እንዳልኩት ተፈትሸን ነው መኝታ ክፍል ምንገባው ራቁታችንን ነው መኝታ ክፍል ምንገባው ምናም ማለት ነው እምነት ሊጠፋኮ ነው በባልና ሚስት መካከል ረተው እና ቤተሰብ ያው ይህንን ቪዲዮ ለእናንተ የሚጠቅማችኋል ብዬ ነው ይህንን ቪዲዮ ያመጣሁላችሁ ምክንያቱም ምች ልጅ አሁን ባሏ ያስፈራራት ቪዲዮ ለቅብሻለው ይህ በቃ ሲያደርጉ የነበረውን ቪዲዮ ለቅብሻለው ብሎ ሁላችንም የምናውቀው ነው ግን ባለትዳር ሁናችሁ የፈለጋችሁትን ነገር ማድረግ ትችላላችሁ አጫጭር ልብሶች ትለብሳላችሁ የፈለጋችሁትን አይነት ልብስ ትለብሳላችሁ ግን ስለዚህ በቃ ጥርጣሬ ሰዎችን ያለማመን በተለይ ደግሞ ባላችሁን ያለማመን ነገር ሊፈጠር ይችላል እና ጥንቃቄ አድርጎ በጣም ይደብራል እኔ ባሌ ቢለቅብኝም ጣጣ የለኝም ግን ልብን ይሰብራል ለምን እንዴ ስንት ገበና የሚሸፍን የነበረው ባል እንደዚህ በአደባባ ያወጣሻለሁ በአደባባ ያዋርድሻለሁ ብሎ ማለት እጅግ በጣም የሚገርም ነው በእርግጥ እሱ ነው የሚዋረደው እንጂ እሷ ምንም የምትዋረድበት ነገር የለም ያው በዚህ ቪዲዮ እንደተማራችሁበት ተስፋ አደርጋለሁኝ ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ ሰላሙ አሊኩም ረመቱላ ወበረካቱ